የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾችም የዕለቱን ልዩና ማሰማት ያለባቸውን መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በኢራን የበቀል ጥቃትና በኢስራኤል ሂዝቦላ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። የኢራን ከፍተኛ መሪ አያቶላ አሊ ካሜኒ ኢራን እስራኤልን በቀጥታ እንድትመታ ትዕዛዝ አስተላልፈዋል። ሶስት የኢራን ባለስልጣናት የበቀል ትዕዛዙን ይፋ ማድረጋቸውን አሁን ኒውዮርክ ታይምስ ዘግበዋል። ተጠባቂው የኢራን የበቀል ጥቃት ዛሬውም ነገ ሌሊት ላይ ሊፈጸም እንደሚችል ምንጮች ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በኢራን በኩል ለሚመጣ ማንኛውም አይነት ጥቃት የአጸፋ እርምጃ ትወስዳለች ሲሉ ተናግረዋል። እስራኤል ለመከላከልም ሆነ ለማጥቃት ተዘጋጅታ እየጠበቀች ነው ብለዋል። በተመሳሳይ የእስራኤል የመከላከያ ሚኒስትር ዮአፍ ጋላንት በአንድ የእስራኤል ጦር ሰፈር እንዲህ ሲሉ ተናግረዋል። በመከላከያ በየብስና በአየር ላይ ጠንካራ ዝግጅት አድርገናል። እናም ጥቃት ለመሰንዘር ምላሽ ለመስጠት ፈጣን እርምጃ ለመውሰድ ዝግጁ ነን ብለዋል። ከቅርብ ጊዜ ወዲህ እንዳደረግነው ሁሉ እኛም ከጥላት ዋጋ እንፈልጋለን። እኛን ለማጥቃት ቢደፍሩ ከፍተኛ ዋጋ ይከፍላሉ በማለት ተናግረዋል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናሰር ካናአን ቴህራን የክልሉን ግጭቶች ለማባባስ ፍላጎት የላትም፣ ግን እስራኤል ለፈጸመችው ተግባር መቀጣት ያስፈልጋታል ሲሉ በድጋሚ ተናግረዋል። ኢራን የበቀል ጥቃቱን ያዘገየችበት ምክንያት ከእስራኤል የመጣው አጸፋ ለመዘጋጀት ስትል እንደሆነም ወታደራዊ ባለሙያዎች ተናግረዋል። እንዲሁም በዋነኝነት ኢራን ከበቀሉ አስቀድሞ አዲስ ከሩሲያ የተረከበቻቸውን የአየር መከላከያዎች ማጥመድ ነበረባት ብለዋል። ሩሲያ የተወሰኑ የአየር መከላከያዎችና ራዳሮችን ለኢራን እንደላከች ዋሽንግተን ፖስትና ሮይተርስ ዘግበዋል። ይህም ኢራን ያቀደችውን የአጸፋ ጥቃት ተከትሎ እስራኤል በተዋጊ ጀቶች ለምትሰጠው ምላሽ ለመዘጋጀት ነው ተብሏል። አሜሪካን በተመሳሳይ እስራኤል የበቀል ጥቃቱን ትከላከል ዘንድ ተዋጊ ጀቶችን ለቴላቪቭ ሰጥታለች ተብሏል። ኢራንና እስራኤል ወደ ጦርነት እንዳይገቡ አሜሪካ አስጠንቅቃለች ሲሉም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናግረዋል። ሀገራቱ ወደ ጦርነት ከገቡ ግን አትጠራጠሩ፣ አሜሪካ እስራኤልን ትደግፋለች ብለዋል። እንዲሁም ፕሬዚደንት ጆ ባይደን በኔታንያሁ ተግባር ተቆጥተዋል የሚል አዲስ ሪፖርት ወጥተዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስራ በዝቶባቸዋል። አረብ ሀገራትና ሩሲያን ኢራን በእስራኤል ላይ ጥቃት እንዳትሰነዝር ጫና እንዲያደርጉ ታች ላይ እያሉ ይገኛል። በመካከለኛ ምስራቅ እየተባባሰ የመጣውን ውጥረት በተመለከተ ለአሜሪካ ቁልፍ አጋር ለሆነችው እስራኤል በቀጥታ ባሰሩት መልእክትም ኢራንም ሆነ እስራኤል ግጭትን ማባባስ እንደሌለባቸው በመናገር አሳስበዋል። ማንም ሀገር ይህንን ግጭት ማባባስ የለበትም በማለት አስጠንቅቀዋል። ይህን ግልጽ መልእክት በቀጥታ ለኢራን ለማስተላለፍ ከአጋሮችና ከወዳጆች ጋር በተጠናከረ ዲፕሎማሲ ሰርተንበታል ብለዋል። እንዲሁም ይህንን መልእክት በቀጥታ ለእስራኤል አስተላልፈናል በማለትም ብሊንከን ለጋዜጠኞች ተናግረዋል። የእስራኤል ደህንነት ለመጠበቅ ያደረግነው ቁርጠኝነት በብረት የተሰራ ነው በማለት ተናግረዋል። በአካባቢ ያሉ ወታደሮቻችን መከላከላችን እንደምንቀጥል ሁሉ እስራኤልን ከአሸባሪ ቡድኖች ወይንም ከድጋፍ ሰጪዎቻቸው ጥቃት መከላከላችን እንቀጥላለን ሲሉ ተናግረዋል። ብሊንከን አክለውም ይሁን እንጂ ተጨማሪ ጥቃቶች ለሁሉም እንደማይጠቅም ሊረዱት ይገባል ብለዋል። በመካከለኛው ምስራቅ ያለን ውጥረት ለማስወገድና ግጭት እንዳይዛመት ለመከላከል አሜሪካ ከፍተኛ ጥረት እያደረገች መሆኗንም ገልጸዋል። ብሊንከን ቀደም ብሎ ከጆርዳን የውጭ ጉዳይ ሚኒስትር አይመን ሳፋዲ ጋር በስልክ ተነጋግረዋል። እስራኤል የሐማስ የፖለቲካ መሪ ኢስማኤል ሀንየን በቴህራን በመግደል ከጠረጠረች በኋላ ኢራን ምላሽ ለመስጠት በተደጋጋሚ ቃል ገብታለች። ፕሬዚደንት ጆ ባይደን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአስር ወራት በጋዛ ጦርነት ውስጥ የተኩስ አቁም ለማድረግ ውይይት እየተደረገ ባለበት ሰዓት የሐማስ መሪ ግድያ በመፈጸሙ መበሳጨታቸውንም ተጠቁመዋል። ይህ በእንዲህ እንዳለ
የኢራን መንግስት በእስራኤል ላይ የሚሰነዝረው ማንኛውም የአጸፋ ጥቃት በሊባኖስ ሂዝቦላን፣ በየመን ሁቲዎችና በኢራቅ የሚገኙ ታጣቂዎችን ጨምሮ ሌሎችንም ኃይሎችን እንደሚያካትት ተናግሯል። በእስራኤልና በኢራን ታጣቂ ቡድኖች መካከል የተፈጠረው ውጥረት ቀደም ሲልም ከፍተኛ ደረጃ ላይ ደርሰዋል። እስራኤል በቤሩት ላይ ጥቃት ፈጽማ የሂዝቦላ ከፍተኛ አዛዥ የሆነውን ፉአድ ሹክርን ከገደለች በኋላ ውጥረቱ ጨምረዋል። የሂዝቦላ መሪ ሐሰን ናስረላ ከቤሩት ጥቃት በኋላ ባሰሩት መልእክት ቡድኑ ከእስራኤል ጋር ያደረገው ግጭት ወደ አዲስ ምዕራፍ ገብቶ ከፍተኛ የበቀል እርምጃ በእስራኤል ላይ ሊወስድ መዘጋጀቱን ገልጸዋል። እስራኤል በጋዛ ውስጥ ከሐማስ ጋር ባደረገችው ጦርነት ወቅት ሂዝቦላ በእስራኤል ላይ ለወራት ጥቃት ሲፈጽም ቆይተዋል። ሂዝቦላ በኢራን ከሚደገፈው ከሐማስ ጋር በአንድነት እርምጃ እወስዳለሁ በማለትም እስራኤልን ሲያጠቃ ኖረዋል። በእስራኤል ላይ በሺዎች የሚቆጠሩ ሮኬቶችና ድሮኖችንም ተኩሰዋል። የዓለም ጤና ድርጅት ሰኞ ዕለት ሰፋ ያለ ግጭት ቢከሰት በሚል 32 ቶን አስቸኳይ ሕክምና እርዳታ ለሊባኖስ ማቅረቡን ገልጸዋል። በተጨማሪም ሰኞ ዕለት በኢራቅ ምዕራባዊ ምድረ በዳ በሚገኝ የጦር ሰፈር ላይ ሮኬት ጥቃት ደርሶ በአሜሪካ ወታደሮች ላይ ጉዳት ደርሰዋል ሲሉ የአሜሪካ የመከላከያ ባለስልጣናት ገልጸዋል። አይን አልአሳድ አየር ማረፊያ የተፈጸመው ጥቃት ኢራን ድጋፍ ያላቸው የኢራቅ ታጠቁ ቡድኖች ቀደም ሲል ከፈጸሙት ጥቃት ጋር ይመሳሰላል። ባለፉት በርካታ ዓመታት የጦር ሰፈሩን በተደጋጋሚ ያጠቁት ኃይሎቹ የጋዛ ጦርነት ከጀመረ አንስቶም ጥቃታቸውን አጠናክረውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በኢራን በኩል የመጣ ማንኛውም አይነት ጥቃት የአጸፋ እርምጃ ትወስዳለች ሲሉ መናገራቸውንም አሁን ፕሬስ ቲቪ ዘግቧል። ለመከላከልም ሆነ ለማጥቃት ተዘጋጅተን እየጠበቅን ነው ብለዋል። ኔታንያሁ አክለውም ለጥላቶቻችን ደግሜ እነግራቸዋለሁ፣ ምላሽ እንሰጣለን፣ እናም በእኛ ላይ ለሚደረግ ማንኛውም ጥቃት ከባድ ዋጋ እናስከፍላለን። የእስራኤል መከላከያ ሚኒስትር ዮአፍ ጋላንት ከአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ጋር በነበራቸው ቆይታ የእስራኤል ወታደሮች ኢራንና ውክልናዎቿን ሊያደርሱባት ከሚችሉት ስጋቶች እስራኤልን ለመከላከል ዝግጁ መሆናቸውን አሳውቀዋል። እሁድ ዕለት ጋላንት በአንድ የእስራኤል ጦር ሰፈር ላይ እንዲህ ሲሉ ተናግረዋል። በመከላከያ በየብስና በአየር ላይ ጠንካራ ዝግጅት አድርገናል። እናም ጥቃት ለመሰንዘር ወይንም ምላሽ ለመስጠት ፈጣን እርምጃ ለመውሰድ ዝግጁ ነን። ከቅርብ ጊዜ ወዲህ እንዳደረግነው ሁሉ እኛም ከጥላት ዋጋ እንፈልጋለን። እኛን ለማጥቃት ቢደፍሩ ከፍተኛ ዋጋ ያስከፍላቸዋል በማለት ተናግረዋል። በሌላ መረጃ የህያ ሲንዋር አጠቃላይ የሐማስ መሪ ተደርጎ ተሹመዋል። ሲንዋር ማን ነው የሚልም ቢቢሲ ተከታዩን ዘገባ ሰርተዋል። ሲንዋር ከዚህ ሹመት በፊት የሐማስ ወታደራዊ መሪ ሆኖ ሲያገለግል ቆይተዋል። ይሁን እንጂ የሐማስ የፖለቲካ መሪ ኢስማኤል ሀኒዬ ግድያን ተከትሎ የቡድኑ አጠቃላይ መሪ ሆኖ ተሹመዋል። ይህ ግለሰብ የሐማስ መሪ ተደርጎ ይሾም እንጂ አድራሻውን ካጠፋ ወራቶች አልፈዋል። ለነገሩ በሺዎች የሚቆጡት የእስራኤል ወታደሮች በሰላዮችና ድሮኖች ታግዘው ያለበትን ለማወቅ በሚያነፈንፉበት ወቅት አድራሻውን ማጥፋቱ አይገርምም። በነጩ ጸጉርና ችምችም ባለው ጥቁርና ነጭ ቅንድ በሚለየው ሲንዋር በእስራኤል ቁጥር አንድ ተፈላጊ ሰው መሆኑ ተገልጿል። እስራኤል ለመስከረም 26 2016 ዓ.ም ጥቃት ቁጥር አንድ ተጠያቂው ሲንዋር እንደሆነ ገልጻለች። በወቅቱ ሐማስ በፈጸመው ድንገተኛ ጥቃት ከ1200 በላይ እስራኤላውያን ገድሎ ከ200 በላይ ሰዎችን አግቶ ወስደዋል። ከዚህ ጥቃት ማግስት የእስራኤል መከላከያ ኃይሎች ቃል አቀባይ ይህያ ሲንዋር የዘመቻውን ጠንሳሽና መሪ ነው፣ ሞት የማይቀርለት ሰው ነው ሲሉ አውጀዋል። የዚያን ዕለት ጥቃት የመካከለኛ ምስራቅ ፖለቲካን ከመቀየሩም በላይ እስራኤል ከአረቡ ዓለም ጋር ያላትን ግንኙነት አቅጣጫ ያስቀየረ መሆኑ ተገልጿል። ይህ ጥቃት እንዲፈጸም ትዕዛዝ የሰጠው ይህያ ሲንዋር እንደሆነም እስራኤል ገልጻለች። ስለዚህ እርሱና በስሩ ያሉ አባላቱ ሞታቸው እርግጥ የሆኑ ቆመው የሚሄዱ ሰዎች ናቸው ማለት የእስራኤል መከላከያ ኃይሎች ጠቅላይ ኢታማዦር ሹም ሄርዚ ሃሌቭ ተናግረዋል። እስራኤል የሐማስ መሪ ተደርጎ የተሾመው ሲንዋር በጋዛ እንዳለም በጽኑ እንደምታምን ተገልጿል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።